የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባቸው መረጃዎች ይዘንላችሁ ቀርበናል። ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል። በጋዛ የተነሳ በተረሳው በሩሲያ ዩክሬን ጦርነት ዙሪያ አዳዲስ መረጃዎችን የምትሰሙ ይሆናል። ቮልዲሚር ዜሌንስኪ የሩሲያ ወታደሮች ግስጋሴ ላይ ናቸው በማለት ተናግረዋል። የጦር መሳሪያ ድጋፉ ተጠናክሮ ካልቀጠለ ሩሲያ ተጨማሪ ከተሞች እንደምትቆጣጠር ገልጸዋል። የሩሲያ ኃይሎች ተጨማሪ ሁለት መንደሮችን በመቆጣጠር በጦር ግንባር ግስጋሴ ላይ ናቸው በማለትም የዩክሬን ባለስልጣናት ገልጸዋል። የሩሲያ ወታደሮች በዩክሬን ዶኔትስክ ግዛት ውስጥ የሚገኘውን ሴሚኒፍካ መንደር ተቆጣጥረዋል። እንዲሁም የዩክሬን ወታደሮች በሩሲያ ኃይሎች እንዳይከበቡ በሚል ስጋት ከበርካታ ግንባሮች ማፈግፈግ መቀጠላቸውን የኪየቭ ባለስልጣናት አምነዋል። ቮልዲሚር ዜሌንስኪ በሰጡት መግለጫ ወሳኝ የአሜሪካ የጦር መሳሪያዎች በትንሹም ቢሆን ወደ ዩክሬን መድረስ ቢጀምሩ የሩሲያ ኃይሎች እየገሰገሱ በመሆናቸው የጦር መሳሪያ ድጋፉ በፍጥነት መንቀሳቀስ አለበት ብለዋል። በተመሳሳይ ዩክሬን ከአሜሪካ በተቀበለችው አዲስ ሚሳይል ሩሲያን ለማጥቃት ያደረገችው ሙከራ መክሸፉ ተገልጿል። የሩሲያ አየር መከላከያ ኃይሎች ዩክሬን ከአሜሪካ የተረከበችውን ኤቲኤሲኤምኤስ ሚሳይል በክሬሚያ ለመጠቀም ያደረገችውን ሙከራ ማክሸፋቸውን ባለስልጣናት ተናግረዋል። ይህ በእንዲህ እንዳለ የኔቶ ዋና ጸሐፊ ዩክሬን በጦርነቱ ሩሲያን ለማሸነፍ ገና አልረፈደባትም ብለዋል። የዩክሬን ፕሬዝደንት ከኔቶ ዋና አዛዥ ጄንስ ስቶልተንበርግ ጋር በመሆን በኪየቭ በሰጡት የጋራ ጋዜጣ መግለጫ እንደተናገሩት በጦር ሜዳ ያለ ሁኔታ በቀጥታ ወደ ዩክሬን በሚደርሰው የጥይት አቅርቦት ፍጥነት ላይ እየተመሰረተ ነው። ዜሌንስኪ በአሁኑ ወቅት የሩሲያ ኃይሎች ግስጋሴ ላይ መሆናቸውን በግልጽ ተናግረዋል። ግስጋሴው መግታት የምንችለው በምዕራባውያን በሚሰጠን የጦር መሳሪያ መጠን ይሆናል ብለዋል። ስቶልተንበርግ ለዩክሬናውያን ባሳለፉት መልእክት የኔቶ አባላት ለዩክሬን በቅርብ ወራት ውስጥ ወታደር እርዳታ ለመስጠት የገቡትን ቃል ሳይፈጽሙ እንደቀሩ ተናግረዋል። ይሁን እንጂ ስቶልተንበርግ የጦር መሳሪያዎች ወደ ዩክሬን መግባታቸው አሁንም እንደሚጨምር ተናግረዋል። አሜሪካ አንድ ጥቅል ለዩክሬን ለመስጠት ለመስማማት 6 ወራት አሳልፋለች ብለዋል። የአውሮፓ አጋሮችም ቃል የገቡትን መሳሪያ ለዩክሬን አላደረሱም። አሁን ግን ነገሮች እንደሚለወጡ እርግጠኛ ነኝ ብለዋል የኔቶ አዛዥም። ዜሌንስኪ ባደረጉት ንግግር ዩክሬን ከአጋሮቿ የጦር መሳሪያ አቅርቦት መዘግየቱን ተከትሎ ሩሲያ ተጠቅማበታለች ሲሉም ተናግረዋል። ለሰራዊታችን ወታደር ድጋፍ በተመለከተ ዛሬ በዚህ ነጥብ ላይ ምንም አዎንታዊ ነገር አላየሁም። አቅርቦቶች አሉ፣ ትንሽ ተጀምረዋል። ይህ ሂደት መፍጠን አለበት ብለዋል። በሌላ በኩል የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዩክሬን የሚደግፈው ዓለም አቀፍ ጥምረት የቭላዲሚር ፑቲንን ዓላማ አክሽፈዋል ብለዋል። በሳውዲ አረቢያ በሪያድ በተካሄደው የዓለም ኢኮኖሚ ፎረም WEF ስብሰባ ላይ ብሊንከን ሲናገሩ ቭላዲሚር ፑቲን ወረራ ሲጀምሩ ዩክሬን ከካርታ ላይ ለማጥፋትና ወደ ሩሲያ ለማስገባት እቅድ ነበራቸው ብለዋል። ነገር ግን ፑቲን በዩክሬን የነበራቸው እቅዶች ካሁን በኋላ የሉም በማለት አልተሳካም ብለዋል። ሰኞ ዕለት በሪያድ በተካሄደው የWEF ስብሰባ ላይ ብሊንከን ቻይና የሩሲያን የመከላከያ ኢንዱስትሪ በመደገፍ ላይ ነች በማለትም ከሰዋል። በሌላ መረጃ ሩሲያ ተጨማሪ መንደር መቆጣጠር እንደቻለች አስታውቃለች። የሩሲያ ወታደሮች በዩክሬን ዶኔስክ ክልል ውስጥ የሴሚኒፍካ መንደር ይዘዋል ሲል ዘጋርዲያን ዘግበዋል። በተጨማሪም የሩሲያ መከላከያ ሚኒስቴር በሰጠው መግለጫ በባርዲች አቅራቢያ የሚገኘው ኖቮ ባክሙቲቭካ የተባለች ሌላ መንደርም በሩሲያ ኃይሎች ተይዛለች ሲል ገልጸዋል። ዩክሬን ሰኞ ዕለት በምስራቃዊ ዶኔትስክ ክልል 55 የሩሲያ ጥቃቶችን እንዳከሸፈች ገልጻለች። ዩክሬን በግንባር ላይ የከፋ ሁኔታ መኖሩን ካመነች ከአንድ ቀን በኋላ የዩክሬን ጦር ከኖቮ ባክሙቲቭካ በስተሜንና በስተምዕራብ በሚገኙ በርካታ መንደሮች ውስጥ 55 የሩሲያ ጥቃቶችን መከላከሉን ተናግረዋል። የኪየቭ ኢንዲፔንደንት እንደዘገበው የሩሲያ ጦር በኬርሰን ክልል የፈጸማቸው በርካታ ጥቃቶች በዩክሬን ጦር ከሽፈዋል። ገዢው ኦሌክሳንደር ፕሩክዲ እንደተናገሩት የመኖሪያ አካባቢዎች ሩሲያ በመንደሩ ላይ በፈጸመችው ጥቃት ኢላማ ሆነዋል፣ በርካታ ቤቶችም ተጎድተዋል። አንድ ግለሰብ
ህይወቱ አልፈዋል። ግለሰብ ወደ ሆስፒታል ሲወሰድ በደረሰበት ከፍተኛ ጉዳት ምክንያት ህይወቱ ማለፉን ባለስልጣኑ ተናግረዋል። በተጨማሪም የሩሲያ ኃይሎች በኬርሰን ግዛት በሚገኙ 18 ሰፈሮች ላይ ጥቃት ፈጽመው 5 ቤቶችን፣ መዋለ ህጻናትን፣ ወሳኝና የትራንስፖርት ተቋማትንና የግብርና ድርጅት ላይ ጉዳት ማድረሳቸውን ኬቭ ኢንዲፔንደንት ሰኞ ለዘግበዋል። ይህ በእንዲህ ያለ ዩክሬን ከአሜሪካ በተቀበለችው አዲስ ሚሳይል ሩሲያን ለማጥቃት ያደረገችው ሙከራ መክሸፉ ተገልጿል። የሩሲያ አየር መከላከያ ኃይሎች ዩክሬን ከአሜሪካ የተረከበችውን ኤቲኤሲኤምኤስ ሚሳይል በክሬሚያ ለመጠቀም ያደረገችው ሙከራ መክሸፉን ባለስልጣናት ተናግረዋል። የሩሲያ አየር መከላከያ ኃይሎች ዩክሬን ከአሜሪካ የተረከበችውን ኤቲኤሲኤምኤስ ሚሳይል በመጠቀም በክሬሚያ ጥቃት ለማድረስ ያደረገችው ሙከራ ማክሸፋቸውን ባለስልጣናት ገልጸዋል። ዩክሬናውያን በበረገብ መሬት ላይ ሲቪሎችን ለማጥቃት ሲሞክሩ በርካታ ኤቲኤሲ ኤምኤስ ባላስቲክ ሚሳይሎችን ተጠቅመዋል ብለዋል። የዩክሬን ታጣቂዎች ኤቲኤሲ ኤምኤስ ሚሳይሎችን በመጠቀም ክራይሚያን ለማጥቃት ሙከራ ማድረጋቸውን ቭላድሚር ሮጎቭ ተናግረዋል። ሮጎቭ በቴሌግራም ቻናል ላይ ትናንት ምሽት የዩክሬን ታጣቂዎች ክሬሚያን በሚሳይል ለመምታት ጥረት አድርገዋል ብለዋል። የሩሲያ ባለስልጣናት በድዝሃንኮይ እና በሲም ፋሮፖል ላይ የአየር መከላከያን አሰማርተዋል ብለዋል። ባለስልጣናት እንዳሉት ዩክሬናውያን በበረገብ መሬት ላይ ሲቪሎችን ለማጥቃት ሲሞክሩ በርካታ ኤቲኤሲኤምኤስ ባላስቲክ ሚሳይሎችን ተጠቅመዋል። ቀደም ሲል የክሬሚያ ዋና አማካሪ ኦሌግ ግሪችኮቭ የክሬሚያ ሰዎች የአየር መከላከያ እርምጃ ሲወሰድ ተዛማጅ ምስሎችን በማህበራዊ ሚዲያ ላይ ከመለጠፍ እንዲቆጠቡ አሳስበዋል። እንዲሁም በምሽት በክሬሚያ ድልድይ ላይ የትራፊክ እንቅስቃሴ መታገዱን አስታውቀዋል። በሌላ በኩል የሩሲያ አየር መከላከያ በቤልጎርድ አቅራቢያ የአየር ላይ ኢላማ ማውደሙን ገዢው ተናግረዋል። የሩሲያ አየር መከላከያ ኃይሎች በቤልጎርድ አቅራቢያ የአየር ላይ ኢላማ ማውደማቸውን የሩሲያ ድንበር ክልል ገዥ ቪያችስላቭ ግላድኮቭ አስታውቀዋል። በቤልጎርድ አውራጃ የአየር መከላከያችን ከከተማው ብዙም በማይርቅ የአየር ላይ ኢላማ ላይ እርምጃ ወስደዋል ሲሉ ጽፈዋል። ዩክሬን በዛሬው ዕለት ተደጋጋሚ የድሮን ጥቃቶችን በሩሲያ ግዛቶች ላይ መሰንዘሯ ተገልጸዋል። በርካቶች ድሮኖች በሩሲያ የአየር መከላከያ ሲስተምስ መውደማቸውን የሩሲያ ባለስልጣናት ገልጸዋል። ሩሲያም ተደጋጋሚ የድሮንና የሚሳይል ጥቃቶችን በዩክሬን ግዛቶች ላይ በዛሬው ዕለት መፈጸሟን የሩሲያ መከላከያ ሚኒስቴር በሰጠው መግለጫ አስታውቀዋል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በቶሎ እንዲደርሳችሁ ሰብስክራይብ ማድረግ፣ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ይሁኑ። የቀረበው መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ።